ሰላም ለእናንተ ይሁን የቻናል ቤተሰቦች እና ተከታታዮቼ፣ እንዴት ናችሁ? ሰላማችሁ ይብዛ። እንዴት ሰንብታችኋል? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለሆሳዕና በዓል በሰላም አደረሳችሁ። ለዚች ቀን ያደረሰን አምላክ ለትንሣኤው በሰላም እንዲያደርሰን ቅዱስ ፍቃዱ ይሆንልን። ዛሬ በጣም ቆንጆ የሆነ የህብስት አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው ቪዲዮ አብራችሁን ቆዩ። እንግዲህ እዚህ ጋር እቃዬን በመጀመሪያ አዘጋጅቻለሁ። እንዲሁም ለሰስ ያለ ውሃ ቀዝቃዛ ያልሆነ ትንሽ ሞቅ ያለ ማለት ነው፣ ብርዱ የለቀቀ ውሃ ትንሽ ጨምሬ፣ እንዲሁም አንድ ሾርባ ማንኪያ ስኳርና አንድ ሾርባ ማንኪያ እርሾ ጨምሬበታለሁኝ። እንዲሁም በሾርባ ማንኪያ ግማሽ ጨው ጨምሬ ያለሁኝ እና ቀጥታ ይህንን እናዋህደዋለን። እንደዚህ በደንብ ካዋህድነው በኋላ ክድን አድርገን ትንሽ ኩፍ እስኪልን ድረስ እንጠብቀዋለን። ከዛም በኋላ አሁን ኩፍ ብሎልኝ መጥቻለሁኝ ማለት ነው ድጋሚ። እና በጣም ቆንጆ የሆነ ህብስት ወይም የውሃ ዳቦ ነው ዛሬ የምንጋግረው። እንግዲህ መግቢያው ለትንሽ ቪዲዮ ስላጠረብኝ በደንብ አልገለጽኩላችሁም። ህብስት ወይም የውሃ ዳቦ ነው ዛሬ የምንጋግረው እና ቅድም የጨመርናቸው ኩፍ ብለውልኛል። አሁን እንዲሁም ቆልቼ የፈጨሁት አብሻለኝ። እኔ የዳቦ ላይ የአብሽና የክሙን የጥቁር አዝሙድ ጣዕም ስለምወድ ነው ማለት ነው። እና እንዳያችሁት አሁን አንድ የሻይ ማንኪያ አብሽ የተፈጨውን ዱቄቱን ጨምሬበታለሁኝ። ከዛ እንደዛ ካደረግነው በኋላ አንድ የሻይ ማንኪያ ጥቁር አዝሙድ ጨምሬበታለሁ። ከዛን እንዲሁም የምግብ ዘይት ነው የተጠቀምኩትን እኔ። እናንተ የኦሊቭ ኦይልም ካላችሁ መጠቀም ትችላላችሁ። 3 የሾርባ ማንኪያ ጨምሬያለሁኝ የምግብ ዘይት። ከዛን ቀጥታ እንደዚህ ካዋህድኩት በኋላ ቀጥታ 3 ኩባያ ዱቄት አዘጋጅቻለሁኝ። እጄን ታጥቤ መጥቻለሁ። እንደዛ ካደረኩ በኋላ በደንብ እሽት አድርገን እናቦካዋለን ማለት ነው። ውሃ መጠን ጠብ እያደረግን የሚበቃውን ውሃ ማድረግ መጨመር አለብን ማለት ነው። እና በደንብ እያሸሁኝ አቦካዋለሁኝ። ውሃ ጨመር እያረኩኝ እንደምታዩት እና ውሃ እየጨመርኩኝ በደንብ አሽቼ አቡቼ እንገናኝ። በደንብ አሽቼ አቦካዋለሁኝ። የሚበቃኝን ያክል ውሃ ጨምሬ አቡክቼ መለሳለሁኝ እና በደንብ እሽት አድርጌ አቡክቼዋለሁ። እንደምታዩት እጄን ታጥቤ እንደገና እንትን ብየው ነው እና እንዲያያዝብ ስለማልፈልግ ዙሪያውን እና እንደዚህ በደንብ አብኩቸዋለሁኝ። ክድን አድርገን ኩፍ እስኪልን ድረስ እንጠብቀዋለን ማለት ነው። ይህንንም ከዛን ኩፍ ብሎልኛል። አሁን ደግሞ ይሄ ቶሎ ፈጥኖልኛል፣ ምክንያቱም ለሰስ ባለ ውሃ ነው ያቦካሁት ማለት ነው ሙሉ በሙሉ እና እንደዚህ ኩፍ ካለልኝ በኋላ መጋገሪያን አዘጋጅቻለሁኝ እዚህ ጋር ቀጥታ እዚህ ጋር የወይራ ዘይት ነው የተጠቀምኩት እኔ እዚህ ጋር ለጣዕሙ ለሽታውን ቆንጆ እንዲሆንልኝ።
እናንተ በማንኛውም መጥበሻ መጋገር ትችላላችሁ እና ቶሎ እንዲለቅልኝም ስለፈለግኩኝ በአዲሱ ባትሪ እየተጠቀምኩ ነው ያለሁት እኔ። ከዛን ይህን ኮፍ ያለልን ሊጥ መለስ መለስ እናደርገዋለን። እንደዚህ መለስ መለስ ካደረኩ በኋላ ቀጥታ ወደ በትራችን ወይ ወደ መጋገሪያችን እንጨምራለን። ከዛ ትንሽዬ ውሃ እጄን እያስነካሁኝ ዙሪያውን እናስተካክለዋለን ማለት ነው። ውሃ እያስነካን እጃችንን ትንሽ እንደዚህ በደንብ አድርገን እናስተካክለዋለን። ከዛ እንደዛ ካደረግነው በኋላ ፉድ ፔፐር አለኝ ወይም የምግብ ወረቀት፣ ብዙ ጊዜ ሀገር ዝብደተ ወረቀት ይባላል እና እሱ በውሃ ቶሎ ብሎ አይጎዳም እና እሱን ከድኜ ትንሽ ጠብቀዋለሁ አንድ ለአስር ደቂቃ። እስከዛው ድረስ ደግሞ ውሃ ፈላለሁኝ ማለት ነው። እዚህ ጋር ማስቀመጫውንም ብረቷን ተጠቅሜያለሁኝ። እናንተ ማንኛውም ያላችሁን ነገር መጠቀም ትችላላችሁ እና ቀጥታ እዚህ ጋር ከአስራ አምስት ደቂቃ በኋላ ኩፍ ብሎልኝ፣ እንዲሁም ውሃ የፈላ ውሃ ነበር የጨመርኩት ብረት ድስቴ ላይ ከታች እሳት ለኩሻለሁኝ፣ ቀጥታ አስገብቻለሁ ማለት ነው። እና ይሄ የፉድ ፔፐር በጣም ቆንጆ ነው። ላስቲክ ከምትጠቀሙ ፉድ ፔፐር ብትጠቀሙ አሪፍ ነው። ላስቲክ በሽታ ያመጣል ይባላል፣ እንሰማለን እና ሁላችንም እናውቃለን። እና ይሄ ፉድ ፔፐር በጣም ቆንጆ ነው። በላቦቱም እንትን አይልም፣ አይቀደድም፣ ምን አይልም። መጨረሻ ስጨርስ አሳያችኋለሁኝ። እና አሁን እንግዲህ ከአንድ ሰዓት ተኩል በኋላ ነው እዚህ ጋር አብስዬ በደንብ አብስዬ ከአንድ ሰዓት ከሰላሳ አንድ ሰዓት ከሰላሳ ቆይቶብኛል ማለት ነው። እና ቀነስ አድርጌ ነው ያበሰልኩት በትንሹ ጋዝ ማለት ነው። እና እሳቱን አጥፍቻለሁኝ። ቀዝቀዝ ክልልን ድረስ እንጠብቃለን። እና አሁን ቀጥታ እናወጣዋለን። ቅድም እንዳልኳችሁ ፔፐር ፉድ ይህንን እንደማይቀደድ የነገርኳችሁ ነበረ ቅድም። እና ጥንካሬው በጣም አሪፍ ነው፣ እኔ ይቀደዳል የሚል ሀሳብ ነበረ እና በላቦቶ በእንፋሎቱ ይቀደዳል ብዬ ነበር፣ አልተቀደደም። እዚህ ከታች ደግሞ አልሙኒየም ተጠቅም ያለሁኝ ምክንያቱም ከታች ውሃ ወደ ላይ እንዳይገባ፣ እንዲሁም ደግሞ ውስጡ ክፍት ስለሆነ ትንሽ እንትን ሊጥ ምናምን እንዳይወጣ ፈርቼ ነው ያደረግኩት። እና በጣም ቆንጆ ሆኖ ነው የበሰለልኝ። እና ዳቧችን ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ለቻናል አዲስ ከሆናችሁም ሰብስክራይብ፣ ላይክ ማድረጋችሁን አትርሱ። አዳዲስ ቪዲዮ ሲደርሳችሁም እንዲደርሳችሁ የደውል ምልክቷን መጫናችሁ አትርሱ። ሁላችሁም እንድታበረታቱኝ እና ይህንን ይመስላል። በጣም በቀላል ነው የሰራሁት። በነገራችን ላይ አስቀድሜ የሰራሁበት ምክንያት አሁን ጊዜ ስላገኘሁ ነው የሰራሁት በዚህ ሰዓት እንጂ አርብ ዕለት ነው። እኛ ኢትዮጵያ በገጠርም በከተማም ይሁን አርብ ዕለት ነበር የሚጋገረው። አንዳንዶች ደግሞ ሐሙስ ማታ ጋግረው የሚያሳድሩም አሉ እና እኔ ግን ከስራ ጋር የእነሱም ጾም ስለሆነ አይመቸኝም እና አሁን ሰዓት ስላገኘሁኝ ሰርቼ ለእናንተ ልፖስትላችሁ ስላሰብኩኝ ነው እንግዲህ ይዤ የመጣሁት ማለት ነው። እንደምትወዱት ተስፋ አድርጋለሁ። እንግዲህ እኔ ብቻዬን ነኝ፣ ኑና ባሉኝ በጣም ቆንጆ የሆነ ዳቦን የጋገርኩት ዛሬ። እዩት እንግዲህ ሊጥ የለውም። ሊጥ ምናምን ቢኖረው